ከጌታችን ከኢየሱስ ክርስቶስ ዘንድ ሰላምና ጸጋ ለእናንተ ይሁን። በማይክሮሲክስ ኮምፒውተር ቁጥጥር ስር መዋላችንን ስንቶቻችን እያስተዋልን ይሁን? ሰላም የተወደዳችሁና የተከበራችሁ የቻናላችን ተከታታዮች እንደምን ቆያችሁ? ዛሬ ዓለማችን ሰለጠንኩባቸው ያለቻቸው ቴክኖሎጂዎች እውነት የሰለጠነችባቸው ናቸው ወይስ የሰይጣነችባቸው? ቴክኖሎጂ ስንል ለብዙዎቻችን መልካም ገጽታ እንዳለው እንመለከታለን። ምክንያቱም የዕለት ተዕለት ኑሯችንን በጥቂቱም ቢሆን ስላቀለለልን። ዛሬ ስለ ቴክኖሎጂ ልናወራችሁ አይደለም ግን በቴክኖሎጂ ውስጥ ያለውን ሰይጣናዊ ሴራ በጥቂቱ ልንነግራችሁ እንጂ። ሀገራችን ኢትዮጵያ እንደ ሌሎቹ ሀያላን ሀገራት ብዙ የቴክኖሎጂ ተጠቃሚ አይደለችም። ቢሆንም ግን አንዳንድ ቴክኖሎጂዎች ወደ ሀገራችን እየገቡ ነው። እነዚህ ቴክኖሎጂዎች ደግሞ እኛን ከእግዚአብሔር ለይተው የሰይጣን የሚያደርጉ ናቸው። በሰይጣን አስተሳሰብ የተሰራ ቴክኖሎጂ ለእኛ ሊበጀን አይችልም፣ ለጊዜው ይጠቀመን ቢመስልም። ዛሬ በዋናነት ልንነግራችሁ የፈለግነው ዋናው ሀሳብ በቴክኖሎጂ ምክንያት ዘመናዊነት ተብሎ የመጣውን ዘመናዊ የመገበያያ ዘዴዎች ተብለው ወደ ሀገራችን የገቡትን ሞባይል ባንኪንግ፣ ኤቲኤም ካርድ የሚባሉና ሌሎችም የመገበያያ ዘዴዎች ናቸው። እነ ቴሌብርን ጨምሮ ማለት ነው። እነዚህ ዘመናዊ የተባሉ ዘዴዎች በተለያዩ የማስታወቂያ ዘርፎች በብዙ እየተናፈሱ እየሰማንና እያየን ነው። እነዚህ ዘዴዎች ለእኛ የሚነገረን ኑሮን እንደሚያቀልልን ነው። ዋናው ምክንያት ግን ይህ አይደለም። ዋናው ምክንያት የወረቀት ብርን ሙሉ ለሙሉ ከዓለም አጥፍቶ በሞባይል ባንኪንግ ወይም ኤቲኤም ካርድ እና በተለያዩ ኮዶች መጠቀም ነው። ይህ ደግሞ የተዋረደውና የሰው ልጆች ጠላት የሆነው የሳጥናኤል ሴራ ነው። ሰይጣን የሰው ልጅ የጠቀመ በሚመስል መልኩ ሰዎችን በተለያየ ቴክኖሎጂ መሰል ሴራ ሰውንና እግዚአብሔርን የመለያየት ትልቁ ዘዴው ነው፣ እየተጠቀመበትም ነው። ይህ በባንክና በቴሌኮም በኩል ዋና ስራውን እየሰራ ያለው የሳጥናኤል ሴራ ምክንያቱም አንድና አንድ ነው። የእግዚአብሔር የሆኑትን ወይም ደግሞ ከሰይጣን አሰራር ራሳቸውን አቅበው የሚኖሩትን የእግዚአብሔርን ልጆች የማጥመጃ ዋነኛ መረቡ ይህ ዘመናዊ የመገበያያ ስርዓት የተባለው ነው። በዚህ ሲስተም ውስጥ እነዚህ የእግዚአብሔር የሆኑትን ሰዎች ወደ ራሱ የሚስብበት ወጥመዱ ነው። በሳጥናኤል ጎል ኢትዮጵያ ቁጥር አንድ መጽሐፍ ላይ የሳጥናኤል አምላኪዎችና የስራው አስፈጻሚዎች ያሴሩትን ሴራ እንዲህ ሲል ገልጾታል። ጥቂቱን እናንብብላችሁ። ሃይማኖቶችን ወይም የእግዚአብሔር አማኞች ወደዚህ ህብረት ማምጣት አይከብድም፣ ምንም አማራጭ የላቸውምና ሁሉንም በማይጠብቁት ረቂቅ ቴክኖሎጂ ወደኛ እናመጣቸዋለን። አንመጣም ያለ ይጠፋል። ማይክሮቺፕ የተባለው ረቂቅ ቴክኖሎጂ በዓለም ህዝብ ላይ በቀኝ እጅ መዳፉ እንዲገጠም እናደርጋለን። ይህም በሀያሉ አገር በዩናይትድ ስቴትስ ተግባራዊ መሆኑ ይታወቃል። ለዓለም ህዝብ ይዳረሳል። በማይክሮቺፕ አማካኝነት ደግሞ እያንዳንዱ ግለሰብ የሂሳብ አካውንት፣ የጤንነቱን፣ የእድሜውን፣ የአስተሳሰቡንና የእንቅስቃሴውን ልኬት አጠቃላይ ማንነቱን በሙሉ በአንዲት አዳራሽ ውስጥ ሆነን መቆጣጠር ቻልን ማለት ይሆናል። ለእያንዳንዱ ሰው አይፒ አድሬስ ሰጠነው እንደማለት ነው። አስተሳሰቡን ብቻ ሳይሆን ደሙን፣ ያለበትን ቦታ፣ እርምጃውን፣ ሁሉንም ማቆም ማራመድ የእኛ ስልጣን ይሆናል። ይህንንም ረቂቅ የቴክኖሎጂ ውጤት ማንኛውም የዚች ፕላኔት ሰብአዊ ፍጡር ሁሉ ያለማመንታት ይቀበላል፣ እየተቀበለም ነው። ያለ ማይክሮቺፕስ አንድ ሰው የሕክምናም ሆነ የሌሎች ማህበራዊ አገልግሎቶች ተጠቃሚ መሆን አይችልም። በወረቀት ገንዘብ መጠቀምም አይችልም። የአይንና የእጅ አሻራ ሁሉ በዚያች ከሲም ካርድ በምታንስ ማቴሪያል አካተን የምንይዝበት ጥበብ ነው። ስለዚህ ያለ ማይክሮቺፕስ ማንም ዜጋ ከአገር ወደ አገር፣ ከቦታ ወደ ሌላ ቦታ፣ ከአህጉር ወደ ሌላ አህጉር መንቀሳቀስ አይችልም። የፓስፖርትና የቪዛ አሰራር በማይክሮቺፕ የሚካተትና የሚለወጥ ነው። ይህን አልቀበልም፣ በእጅ ውስጥ እንዲቀበር አልፈልግም የሚል ግለሰብም ሆነ ቡድን፣ አገር መሪም ሆነ ተመሪ ህዝብ ወይም ሃይማኖተኛ እምቢ ማለት መብት ይኑረው እንጂ መብቱን ማስጠበቅ የሚችልበት መንገድ የለውምና ይቀበላል። በጣም አጥባቂ ሃይማኖተኞችንና የእግዚአብሔር ታማኝ ነን የሚሉት የሃይማኖት መሪዎች ሳይቀሩ ይቀበሉታል። ሳይወዱ በግዳቸው ቀኝ እጃቸውን ያስረክቡናል። ያቺ ዘመን ፈጥና ለመድረስ ያብቃት እንጂ ደግሞም እየደረሰች ነው።
ያለዛች ማቴሪያል ስራ መስራት፣ ግብር መክፈል፣ ልጆችን ማስተማርም ሆነ አንዲት ነገር ማድረግ አይቻልም እና ከዚህ አፈንግጠው ወጡ ማለት የግድ ራሳቸውን ከዓለም አርቀው ዋሻ ውስጥ ገብተው ቅጠላቅጠልና ዋሻ ውስጥ የሚገኙ አውሬዎችን እያደኑ ለመብላት ቢፈልጉ እንኳን አይቻልም። ምክንያቱም ይቺ ማይክሮቺፕ ለሰው ልጅ ብቻ ሳይሆን ለእንስሶችና ለእጽዋትም የምትሰጥ ናት። የቤት እንስሳት የሚባሉት ከድመትና ከውሻ ጀምሮ እስከሚጎበኙት ፓርክ ውስጥ እስካሉት አንበሳና የሜዳ አህያ ድረስ ያሉት የዓለም እንስሳት በሙሉ ማይክሮቺፕስ ይገጠምላቸዋል። እያንዳንዱ ዛፍ በመርፌ መልክ ይወጋል። ሁሉም አይነት ምድር ላይ ያሉ ዛፎች፣ እጽዋት ማይክሮቺፕሱን ይወጋሉ ይላል። እንግዲህ እዚህ ጋር ልናስተውል ይገባል። እኛ ቴክኖሎጂ እያልን የምንራቀቅበት ሲስተም ቀጥታ ወደ ሳጥናኤል ቁጥጥር ውስጥ የሚያስገባንና ከፈጣሪ የሚለየን ሲስተም ነው። ሕክምና፣ ትምህርት፣ ከአገር አገር ለመሄድ በአጠቃላይ ሁሉንም እንቅስቃሴያችንን በቴክኖሎጂ ሰበብ ወይም በባንክና በቴሌኮም ሲስተም የዳቢሎስ ስራ ውስጥ ያስገባናል ማለት ነው። ወደፊትም የወረቀት ብር ይጠፋል። አሁንም እየጠፋ ነው። እናም የሰው ልጅ እንቅስቃሴ ሁሉ በኮድና በሚሰጠው መለያ ካርድ ይሆናል ማለት ነው። ይህ ደግሞ ወደፊት ይህ ኮድና ቁጥር በማይክሮቺፕስ በሚባለው ሲስተም በቀኝ እጃችን ውስጥ ይቀበርና ቀጥታ በሳጥናኤል ማይክሮሲክስ በተባለው ዘንዶ መሰል ኮምፒውተር ውስጥ ገባን ማለት ነው። ከዚያ በኋላ እኛን ሆኖ የሚያዘንና የሚመራን ይህ ሰይጣናዊ ኮምፒውተር ይሆናል ማለት ነው። በራእየ ዮሐንስ ምዕራፍ 13 ቁጥር 12 ጀምሮ እንደዚህ ይላል፣ ምድርንና በውስጧም የሚኖሩትን ለቀደመው አውሬ እንዲሰግዱ ያደርጋል። እሳትን እንኳን ከሰማይ ወደ ምድር እስኪያወርድ ታላላቅ ተአምራትን ያደርጋል። በአውሬውም ፊት ያደርግ ዘንድ ከተሰጡት ተአምራት የተነሳ በምድር የሚኖሩትን ያሰታቸዋል። በሰይፍ ቆስሎ ለነበረውና ለዳነው ለአውሬው ምስልን ይሰሩ ዘንድ በምድር የሚኖሩትን ያዘዛቸዋል። የአውሬው ምስል ይናገር ዘንድ በአውሬው ምስል ውስጥ መንፈስን ያሳድርበት ዘንድ ተሰጠው። ለአውሬውም ምስል ያልሰገደውን ሁሉ እንዲገድሉ ያደርጋቸዋል። ታናናሾችና ታላላቆች፣ ባለጠጎችና ድሆችም፣ ጌቶችና ባሮችም ሁሉ በቀኝ እጆቻቸው ወይም በግንባሮቻቸው ምልክት እንዲጽፉ ያደርጋል። የአውሬውም የስሙ ምልክት ወይም የስሙ ቁጥር ከተጻፈባቸው በቀር መሸጥ ወይም መግዛት የሚቻለው እንዳይኖር ያደርጋል። በዚህ ጥበብ አለ። አይምሮ ያለው የአውሬውን ቁጥር ያውቃል። ቁጥሩ የሰው ቁጥር ነውና ቁጥሩም 666 ነው ይላል። ይህ ማለት እንግዲህ ይህ ዘመናዊ ቴክኖሎጂ የተባለው የመጨረሻው ግብ ይሄ ነው ማለት ነው። የወረቀት ብርን ከምድር አጥፍቶ በሞባይል ባንኪንግ፣ ኢቲኤም ካርድ በመሳሰሉት መጠቀም፣ ከዚያም አልፎ በሰዎች ቀኝ እጅ በሚቀበር ማይክሮቺፕስ አማካኝነት በአውሬው ኮድ ቁጥር መገበያየትና በታላቁ አውሬ ቁጥጥር ስር መግባት ማለት ነው። ከዚያ በኋላ ግን በዚህ ሲስተም ውስጥ ከገቡ በኋላ ተመልሼ ወደ ቀደመ ማንነቴ እመለሳለሁ ማለት ፈጽሞ አይታሰብም። አንዴ በአውሬው ቁጥጥር ስር ከገባን መውጣት ፈጽሞ የማይቻል ነገር ይሆናል ማለት ነው። በዚህ ሲስተም ውስጥ በዓለማችን ላይ ሀገራችንን ጨምሮ ብዙ በቢሊዮን የሚቆጠሩ ህዝቦች ገብተዋል። ዛሬ እኛ የምንጠንቀቅ ኑሮ ያቀለለንን እየመሰለንና የዘመንን እየመሰለን ወደ ሰይጣን ሲስተም ውስጥ እየገባን እንደሆነ እናስተውል። የኦንላይን ግብይት በሌላም በሌላም ዘመናዊ ሲስተም ውስጥ እንዳንገባ እንጠንቀቅ። ከገባንም ፈጥነን እንንቃ። ይህ ጉዳይ ወዴት እያመራኝ ነው የሚለውን ቆም ብለን ልናስተውል ይገባል። ሰልጥነን ሰይጣን ከምንሆን ሞኝ ተብለን ህይወታችንን ብናድን ይሻለናል። ከተለያዩ ከባንክ ሲስተም እና ከቴሌኮም ዘመናዊ ሲስተም ራሳችንን እናርቅ። ዛሬ ዘመናዊነት ቢመስለን ነገ ልንወጣው የማንችለው የሰይጣን መረብ ውስጥ ይጥለናል። ሰይጣን የሰውን ልጅ የራሱ ለማድረግ ከሚጠቀምባቸው ነገሮች ዋነኛው ዘመናዊነት ነው። በዚህ ውስጥ ደግሞ ቴሌኮም እና ባንክ ዋነኛውን ድርሻ ይዛሉ። በዮሐንስ ራእይና በሳጥናኤል ጎል ኢትዮጵያ እንደተገለጸው ይህ መሸጥና መገበያየት የሰው ልጅ በኑሮ ዋና የሚንቀሳቀስበት አካል ነውና ሰይጣንም ዋና ስራውን በዚህ አድርጓልና ራሳችንን እንጠብቅ። ዘመናዊነትና መሰልጠን ያለው በሰይጣን ውስጥ ሳይሆን ከእግዚአብሔር ጋር ተቀራርቦ በመኖር ነው። ሰይጣን የተጣለና ጨለማ ውስጥ የወደቀ ታናሽ ፍጡር ነው። ጨለማ ውስጥ ተዋርዶ ከወደቀ ፍጡር ምንም ልናውቅና ልንሰነጥን አንችልም፣ እንደ እርሱ ለመሆን ካልሆነ በቀር። የፍጡራን ፈጣሪ ከሆን ነውና ከእርሱ በታች እንጂ ከእርሱ በላይ አንዳች ለሌለ አምላክ ብንገዛና ብናመልከው ትእዛዙን ብናከብር ያን ጊዜ እኛ ዘመናዊና የሰለጠንን ህዝቦች እንሆናለን።
ሰይጣን ከፀሐይ በታች የወደቀ ታናሽ ፍጡር ነው። ጠቢቡ ሰለሞን ደግሞ ከፀሐይ በታች አዲስ ነገር የለም ብሎ በታላቁ መጽሐፍ ላይ ተናግሯል። ስለዚህ ከፀሐይ በታች የወደቀ ዲያብሎስ ምንም አዲስ ነገር ሊሰጠን አይችልምና እንናቀው። ከፀሐይ በላይ ያለው ታላቁ ፈጣሪ የሚስጥርና የእውቀት አባት ግን ሁሉን ሊሰጠንና ሊገልጽልን ይችላልና በእርሱ እንታመን። በፈጣሪ እንጂ በፍጡር አንመካ እንላለን። አበቃን። በድንግል ማርያም ልጅ በክርስቶስ ሰላማችሁ ይብዛ። ወስብሐት ለእግዚአብሔር።